ማዕከላዊ ኢትዮጵያ ክልል በትምህርት ዘርፍ ላይ ያጋጠመውን ችግር ለመፍታት ባለፈው 6 ወራት ጥረት መደረጉን ተገልጿል። በክልሉ የሚታየውን የተማሪዎች የመማሪያ መጻሕፍት እጥረት ለመቅረፍ የተደረገው ጥረት በተመለከተ የቢሮው የ6 ወር እቅድ አፈጻጸም በተገመገመበት ወቅት የማህበራዊ ጉዳይ ቋሚ ኮሚቴ ማብራሪያ ጠይቋል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ አንተነ ፍቃዱ ምላሽ ሰጥቷል። ከአንድ እስከ 6ኛ ለሚገኙ የክፍል ደረጃዎች የመማሪያ ማስተማሪያ መጻሕፍት ህትመትና ስርጭት በአዋጁ ለክልል የተሰጠ ስልጣን ሆኖ እስካሁን ህትመትና ስርጭት ካለመደረጉ በላይ በዚህ ዓመት 6ኛ ክፍል ያለ መጻሕፍት በሚማሩ ተማሪዎች ማጠቃለያ ፈተና ውጤት ላይ የሚያሳድረው አሉታዊ ተጽዕኖ እንዴት እንደተገመገመ ማብራሪያ ይሰጥ። ለባለድርሻ አካላት ከተለያዩ ህብረተሰብ ክፍሎች ሀብት አሰባስበን አሳትመን ማቅረብ አለብን በሚል ምክክር አድርገናል። ከተማሪ ወላጆች ጋር፣ ከባለድርሻ አካላት ጋር፣ ከዞን ከልዩ ወረዳ አመራሮች ጋር ውይይት አድርገን ተግባብተን 600 ሚሊዮን ብር ለማሰባሰብ እቅድ ይዘን እስካሁን ድረስ 190 ሚሊዮን ብር በላይ ተሰብስቧል ማለት ነው። መሰብሰብ ብቻም አይደለም እንደ ጉራጌ ዞንና እንደ ስልጤ ዞን ያሉት ከተለያዩ ባለድርሻ አካላት ባለሀብቶች አሳትመውም ጭምር ለተማሪዎች ተደራሽ እያደረጉ ነው ያለው። ስለዚህ ይሄን ሀብት የማሰባሰብና አሳትሞ የማቅረብ ስራ ጅምር አለ። በዚህም ደግሞ የክልሉ ህብረተሰብ እጅግ ሊደነቅ ይገባል። ለመጻሕፍት ተጠይቆ የሚከለክል የለም። በመምህራን አቅርቦት ላይ ትኩረት ተደርጎ ለተነሳው ጥያቄም ማብራሪያ ሰጥቷል። አይነት ያለው የመምህራን አቅርቦት ወሳኝ ነው። ለዚህም በዚህ ዓመት ማዕከላዊ ኢትዮጵያ ክልል ከተመሰረተ ጊዜ ጀምሮ ያደረግነው ነገር ምንድነው? ቀጣይነት ያለው የመምህራን ልማት እንዴት እናረጋግጥ የሚል ነው። ይሄን ለማድረግ አንደኛ ከኮሌጁ ከሆሳና ትምህርት ኮሌጅ አመራሮች ጋር ተወያይተናል። ከክቡር ርዕሰ መስተዳድር ጋር ተነጋግረን በካቢኔ 450 ብር የነበረው 1000 ብር እንዲሆን፣ ይሄም ያው በቂ ነው ብለን አይደለም የመጀመሪያ ስቴፕ ማሻሻያ አድርገን ነው። ሁለተኛም ውጪ ተከራይተው ነው የሚኖሩት። አሁን ግን ሆሳና ትምህርት ኮሌጅ ገብተው ዶርም ተሰጥቷቸው ሆሳና ትምህርት ኮሌጅ ውስጥ ካምፓስ ውስጥ እንዲያድሩ ጭምር አድርገን በክልሉ መስተዳድር ምክር ቤት ተወስኗል ማለት ነው። የትምህርት ጥራት እውን ለማድረግ መምህራን ላይ መስራትን ይጠይቃል ብሏል። መምህራን ላይና የትምህርት ቤት አመራሮች ላይ የምንሰራው ማብቃት የምናደርገው ድጋፍ ነው የትምህርት ጥራት ላይ የትምህርት ውጤት ላይ ለውጥ ሊያመጣ የሚችለው። ስለዚህ በዚህ ዓመት በአይነቱ ለየት ያለ ከአስር ሺህ በላይ ከ9ኛ እስከ 12ኛ ክፍል ያሉ መምህራንን የመጀመሪያ ዙር የ12ኛ ክፍል በዋቸሞ ወልቅጤና ወራቤ ዩኒቨርሲቲዎች እንዲሁም ሁለተኛ ዙር ደግሞ 144 ማዕከላት ላይ ስልጠና እንዲወስዱ አድርገናል። ትልቅ መነቃቃትን የፈጠረው ትልቅ ተነሳሽነትን የፈጠረው በክልሉ የገጠመው የትምህርት ጥራት ችግር ለመቅረፍ የተሰራው ጅምር ስራ አበረታች መሆኑንም አብራርቷል። በዚህ ዓመት የትምህርት ጥራት ችግር ገጥሞናል። የስነ ምግባር ውድቀት ገጥሞናል። በመማር አጠቃላይ በትምህርት ስርዓቱ ይሄንን ለማረም የሚያስችል ጅምር ስራ ጥሩ ነው። በጣም የሚበረታታ ጅምር ስራ ነው። ይሄን የተጀመረውን አጠናቅረን አንደኛ ከሶስቱ ዩኒቨርሲቲዎች ጋር ክልላችን ውስጥ ካሉ ሶስቱ ዩኒቨርሲቲዎች ጋር እንዲሁም ሆሳና ትምህርት ኮሌጅ ጋር ሚሞራንደም አንደርስታንዲንግ ተፈራርመናል። በማዕከላዊ ኢትዮጵያ ክልል ህዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሴራ በበኩላቸው በትምህርት ላይ ያጋጠመው ችግር መንስኤ ለማወቅ እየተካሄደበት ርቀት የሚያስመሰግን ነው ብሏል። ከየትኛውም ጊዜ በተለየ ሁኔታ በትምህርት ስብራት ላይ የተደረገው ዋናው መንስኤውን ለማወቅ የተደረገው ርብርብ ቀላል አይደለም። መንስኤውን በጥናት ለመለየት እንዲሁ በደመ ነፍስ አይደለም፣ እንዲሁ ዝም ብሎ በሱፐርቪዥን በተለያዩ ጉዳዮች አይደለም። ሳይንቲፊክ የሆነ ጥናት በማጥናት በዚህ ክልል 8ኛ ክፍል በአስደንጋጭ ሁኔታ ባልተለመደ ሁኔታ ወደ 18.5% ተማሪ አለፈ ሲባል ኦልሞስት 9ኛ ክፍል የለም ማለት ነው።
زتنيا كفل يلم مال الدمو يزاري عرات تمت يونيفرسيتي جوين ميارك تماري يلم مالت يتولد غابنو يتفتر يالو أصولتي كفل كتفتنو تمارو وش كهاجارا كفن مكاي بتاتشنو يميكا ليتوبيا አሁን ካለው ነባራዊ ሁኔታ ደግሞ የሚመጥን አይደለም ችግሩ ምንድነው የምን ነገር በጥናት ለይቶ መፍትሄዎቹ ላይ መረባረብ ተገቢ በመሆኑ ቢሮ ይሄንን በጥናት ለይቶ መፍትሄዎቹ ላይ ለመረባረብ የሄደበት መንገድ ለሌሎችም ክልሎች ለሌሎችም አካባቢዎች እኔ ተሞክሮ ይሆናል ለምል እንደ ቋሚ ኮሚቴም እንደ ህዝብ ምክር ቤትም ይውቅና የሰጠነው አካሄድ ነው።